ማተብ ማለት ማእተብ ነው። አሁን ቃሉን ቆጥረን ስናነበው ማእተብ ነው የሚል ማእተብ። በአማርኛ ብዙ ጊዜ አናሃ ቀለም በሳድሱ ከተገኙ ተዋጭ ይሆናሉ እና ማእተብ እየተባለ የሚጠራው ትዕግስት የሚለው ትዕግስት እየተባለ እየጠቅለል ስለሚጠራ ነው እንጂ ማእተብ ነው። የግዕዝ ቃል ነው። መነሻ ግሱም አማእተበ፣ አማተበ፣ አመሳቀለ፣ ምልክት አደረገ፣ አመላከተ፣ ባረከ፣ አተመ የሚል ቃል ይሰጣል። አተበም ይላል። አተበም አማይተበም ሁለቱም አንድ አይነት ተወራራሽነት ስላላቸው ነው። ስለዚህ ማተብ ማለት ከዚያ የተገኘ አሁን ከጠቀስኩልህ ግስ የተገኘ ሲሆን፣ ማእተብ ማለት ምልክት፣ መስቀል፣ ማህተም ማለት ነው። ማተብ ማለት ያው ቋንቋው ግዕዛዊ ቋንቋ ነው። አማይተበ፣ አማተበ፣ ወሰነ፣ ቆረጠ፣ ጨረሰ፣ ፈጸመ፣ አመለከተ፣ አተበ፣ ባረከ ከሚል ግዕዛዊ ቃል የመጣ ሀሳብ ነው ይህ ቋንቋው። ማተብ ማለትም መባረክ፣ መጨረስ፣ መወሰን፣ መፈጸም፣ ማማተብ፣ ማመልከት፣ ማሳየት፣ ምልከታ መስጠት የሚል ይሆናል ማለት ነው። የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ያሬድ ድጓ በተባለው በታላቁ ድርሰቱ ላይ ነሲኤየ ማይተበ ዘወልደ እግዚአብሔር አት በስላሴ እመኒ ወደ ቋቲበ የተነሳ በስመ አብ ወወልድ ወመንፈስ ቅዱስ ኃይለ መስቀሉ ትመረጎዝ ይላል። በድጓው ላይ ማይተብን መስቀል ብሎ ማለት ነው። የወልደ እግዚአብሔርን መስቀል ይዤ በስላሴ ስም አማትባለሁ። መስቀሉ የወልደ እግዚአብሔር፣ የሚያማትብ ግን በአብ በወልድ በመንፈስ ቅዱስ ማማተብንም ከዚሁ ላይ አብረን እንረዳዋለን ማለት ነው። አት በስላሴ ብሎ በወድቅ እንኳን በአብ በወልድ በመንፈስ ቅዱስ ማማትቤ እነሳለሁ፣ ኃይለ መስቀሉ እትመረጎዝ መስቀሉንም ምርጉዝ አድርጋለሁ ብሎ ማእተብ የሚለው መስቀል ተብሎ እንደሚተረጎም ታላቁ ሊቅ ቅዱስ ያሬድ ነግሮናል። ምልክት ብለናል፣ ማህተም ብለናል እና ምልክት እንደሚባልም ሲነግረን ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ላይ ስንመለከት እስመ ለዝንቱ ተጸዋይክሙ እስመ ክርስቶስኒ በእንቲአክሙ ሐመ ይድግ ለክሙ ማእተቦ ከመ ትትሎ አሰረዚአሁ። ስለዚህ የተጠራችሁለት ለዚህ ነውና ይላል። የተጠራችሁለት ለዚህ ነውና ክርስቶስም አራያውን ፍለጋውን ትከተሉ ዘንድ ምሳሌውን ምልክቱን ትቶላችሁ ሄደ ይላል። ይህንም ታላቁ ሊቅ ቅዱስ ያሬድ አሁንም በዜማው ሀደገ ለነ ማይተቦ ከመ ንትሉ ኔና አሰረዚአሁ የእሱን ፍለጋ እንከተል ዘንድ ምልክቱን ተወልን ብሎ ማተብ፣ ምልክት፣ መስቀል ተብሎ እንደሚተረጎም እንግዲህ ተመልክተናል። እና እነዚህ ትርጉሞች አሉት። ማተብ ማለት ማይተም፣ መስቀል፣ ምልክት የሚሉ ትርጉሞች አሉተኝ። ይህ ሲሆን ቀጥተኛ ትርጉሙ ክርስቲያኖች እኛ የምናስረው ክር ይህ ማተብ የሚለውን ትርጉምም የያዘው ከሊህ ከሶስቱ ትርጉሞች በመነሳት ነው። ይህም የሚያመላክተው በስላሴ ስም አምነን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተገኘ ማየ ገቦ ተጠምቀን በክርስቶስ ክርስቲያን ስንባል ከክርስቶስ ጋር ኅብረትን ስንመሰርት በቅዱስ ቁርባን፣ በቅዱስ ጥምቀት፣ በቅዱስ ሜሮን መታተማችን የሚያመለክት ሰማያዊ ማይተም በመሆኑ ማይተም የሚለውን ስም ከዚያም መነሻ ያደረገው ያን ትርጉም ይዞታል ማለት ነው። ይህንም የሚያስረዳ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ አንሰ ጸውር ህማሞ ለክርስቶስ በስጋዬ፣ እኔ በስጋዬ የክርስቶስን መከራ የክርስቶስን ማይተም ተቀብያለሁ ብሏል። እሸከማለሁ ይላል የክርስቶስን ማይተም እሸከማለሁ ብሎ ሐዋርያው ቅዱስ ጳውሎስ አስቀምጦታል። ሐዋርያው ቅዱስ ጳውሎስ ማይተም ብሎ ማይተም መሸከም፣ ምክንያቱም አሁን በዚህ ዓለም ስንመለከት እንደው ምሳሌ ከዚህ ዓለም ብንወስድ እንደው አንድ በማይተም የተረጋገጠ ደብዳቤ ያልያዘ ወይም የይለፍ ወረቀት ማታወቂያ ያልያዘ ሰው ከቦታ ወደ ቦታ መዘዋወር እንደማይችል ሁሉ በመንፈሳዊው ዓለምም እኒህ ሶስቱን በተለይ ማይተም ይላቸዋል፣ ቅዱስ ቁርባንን፣ ቅዱስ ጥምቀትንና ቅዱስ ሜሮንን። ያለዚህ ክርስቲያን መሆን ስለማይቻል ድነትን ለማግኘት ዋናው የክርስትና ወደ ክርስትናው ዓለም ለመግባት እኒህ ሶስቱ ያስፈልጋሉ። ያለ ሶስቱ ክርስቲያን መሆን አይቻልም። እኒህም በአንድ ቀን ነው የሚፈጸሙ፣ የጥምቀት ዕለት ማለት ነው። እና በክርስትናው ዓለምም ይህን ማይተም ያልያዘ መንግስተ ሰማያት ሊገባ አይችልም።
ይህንም የሚያስረዳ ራሱ ባለቤቱ መድኃኔዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እንዲህ ይላል፣ ዘይተወልደ እማይ ወመንፈስ ቅዱስ እይሬ ያለ መንግስት እግዚአብሔር። ከውሃና ከመንፈስ ያልተወለደ መንፈስ ያለው ሜሮንን ነው። መንፈስ ቅዱስ በሜሮን አማካኝነት ስለሚሰጥ ማለት ነው። ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። እንግዲህ ሁለቱን ማህተምነት በዚህ ከገለጸ በኋላ ሶስተኛውን ማህተምነት ግን ስጋውን የደሙን ሲያመለክት ደግሞ በምዕራፍ 6 አዚ ዮሐንስ ወንጌል ላይ እመይበላዕክሙ ስጋው ለወልደ እግዚአብሔር ወይሴይትክሙ ደሞ፣ የክርስቶስን ደሙንና ቅዱስ ስጋውንና ቅዱስ ደሙን ካልተቀበላችሁ ህይወት የላችሁም ይላል እና ስለዚህ ማህተም የሚለውን ትርጉም በዚህ አማካኝነት ያገኛል ማለት ነው። አዎ አለው። እግዚአብሔር ወደ ሐዲስ ኪዳን የመጣውን ምስጢር እንዲሁ አምጥቶ አልሰጠንም። በብሉይ ኪዳን በትንቢት በምሳሌ ያሳየው ነበረ። ማተብም እንዲሁ በሐዲስ ኪዳን አንዱ የክፍለ ሃይማኖታችን መታወቂያ መለያ እንደመሆኑ መጠን ትንቢት፣ ምሳሌ ተነግሮለታል። በቀደምት አባቶቻችን ስንኳን በህገ ወሪት በህገ ልቡና ብዙ ምስጢር ተነግሮለታል ለማተብ። ማተብ እንዳልነው የቃሉ ትርጉም ምልክት፣ መታወቂያ፣ መለያ እንደመሆኑ መጠን በህገ ልቡና ጭምር የነበሩ ሰዎች የሚለዩበት የተወሰነ ሀሳብ ነበራቸው፣ የሚለዩበት መንገድ። እንደ ምሳሌ ብናነሳ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 15 ጀምሮ ወገብረ ሎቱ እግዚአብሔር ትምህርተ ለቃየል ከመይቅቱ ለኩሉ ዘረከቦ፣ እግዚአብሔር ያገኘው ሁሉ እንዳይገድለው ለቃየል ምልክት አደረገለት ይላል። ያ ምልክት ምንድን ነው? በጊዜው ቃየል ሊታወቅበት የሚችል አንድ የቃየል መታወቂያ ነው ማለት ነው። ያ አንጻረ ምስጢር ነው። ይሄ ሊቃውንት ቤተ ክርስቲያን መተርጉማን አልፎ ሲሄድ በየእንጨቱ ደም ተቀብቶ ይታየው ነበረ። ምስጢርነቱ ግን ደም የሚነጻው በደም ነው፣ በሩቅ ቢሴ ደም አፍስሃል፣ ደመ መለኮት ደግሞ ያነጻሃል ለማለት ምልክት አድርገውታልና ያ ምልክትነቱ ለቃየል ህይወት ለመኖሩ ተስፋ እንደሆነ ደግሞ ያው በዚህ ደግሞ በሐዲስ ኪዳን አንዱ ለክርስትናችን ምልክት እናደርገዋለን ማለት ነው። አሁን በዘመነ ሐዲስ ጥምቀት ወይም ማተብ ለምልክትነት፣ ማተብ የጥምቀት መገለጫ ነው። ጥምቀትና ማተብ አንድ ናቸው። መጠመቃችን የሚገልጽ ነው። ማተብ ማለት መጠመቃችን የሚያመለክት ነው እና ይህ ከመሆኑ በፊት በዘመነ ብሉይ ከጣዖት አምላኪዎች አባቶቻችን አማኞች አባቶቻችን ከጣዖት አምላኪዎች ወይም ከአማንያን የሚለዩበት ማህተም ነበራቸው። ያም ምልክት ግዝረት ይባላል። ጌታ በኦሪት ዘፍጥረት ምዕራፍ 17 ከቁጥር 10 11 ላይ እንደምናነበው አብርሃምን ለአብርሃም ተገልጦ ከእንግዲህ ወዲህ ስምህ አብርሃም ይባል፣ የሚስትህም ስም ሳራ ይባል። በፊት አብርሃምና ሶራ ይባሉ ነበር፣ አብርሃም ሳራ ይባል ብሎ ይህን የስም ለውጥ አድርጎ ቃል ኪዳኔንም ከአንተ ጋር አደርጋለሁ፣ ከአንተም በኋላ ከልጅ ልጅ ጋር አደርጋለሁ፣ በእኔና በአንተ መካከል የሚሆነው ምልክት የቃል ኪዳኑ ምልክት ይህ ነው፣ የስጋችሁን ቁልፈት ትገዘራላችሁ፣ ይህ በእኔና በአንተ መካከል ላለው ቃል ኪዳን ምልክት መለያ ይሆናል ብሎ ይህን ካለ በኋላ ወደ ቁጥር 14 ስንሄድ ያልተገዘረችም ሰውነት ከወገኖቿ ተለይታ ትጥፋ፣ ምድረ ርስትም እንደማትወርስ አድርጎ ነግሮናል እና ከዚያ ጊዜ ከአብርሃም ጀምሮ የነበሩ አማኞች እየተገዘሩ በግዝረታቸው ምክንያት ከኢአማንያን ወይም ከጣዖት አምላኪዎች ይለዩ ነበረ። በቦታው ጥምቀት እስኪተካበት ድረስ ይህ መለያ ምልክት ሆኖ አገልግሏል። በዘመነ ሐዲስ ግን ጥምቀት ተተክቶበታል። ይህንም ግዝረት የጥምቀት ምሳሌ እንደሆነ ሲያስረዳ ሐዋርያው ቅዱስ ጳውሎስ ግዝረትን ምሳሌ አድርጎ ጥምቀትን ደግሞ ወርቅ አድርጎ ወስዶታል። ቆላሲስ 2:11-12 ላይ ስንመለከት የስጋን ሰውነት በመገፈፍ ፈንታ በክርስቶስ መገዘር ተገዘራችሁ ይላል። በእጅ ባልተደረገ በክርስቶስ መገዘር ተገዘራችሁ። ያም ጥምቀት እንደሆነ ሲገልጽ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ለይቶ ባስነሳው በእርሱ በማመናችሁ ከእርሱ ጋር ተነሳችሁ ብሎ ጥምቀትን እንደ መቃብር ወደ ሆ መግባታችን እንደ መቃብር መውጣታችን እንደ ትንሣኤ አድርጎ ምሳሌ አድርጎ አስተምሮበታል። በሌላ መልእክቱ ላይ ሮሜ 2:29 እና ሮሜ 4:11 ላይ እንዲሁ ገልጾ ቅዱስ ጳውሎስ ግዝረትን የጥምቀት ምሳሌ አድርጎ
አስተምሮበታል። ከዚያም በኋላ በምልክት ነው ይመራቸው የነበረ አበውን በሙሉ። እንዲያው ብናነሳ ታላቁ አባት ኖህ ትውልዱን ከማይ አይህ እንዳተረፈ ይታወቃል። በመጽሐፍ ቅዱስ ላይ በስፋት ተዘርዝሮ ስለሚገኝ ማለት ነው። ከንፍር ውሃ ወይም ደግሞ ከጥፋት ውሃ መውጣት በኋላ መጨረሻ ላይ አንድ ምልክት ሰጥቶታል። ያም ቀስተ ደመናው ማለት ነው። ሶስት ህብር ያለው ለማተባችን፣ ይሄ ዛሬ ሶስት ህብር ያለው ማተብ የምናደርገው አንዱ ከዚያ ያመጣ ነው ነው ኦሪት ዘፍጥረት ምዕራፍ 9 ላይ ምዕራፍ 8 ላይ የምንመለከታቸው የኖህ ታሪኮች እዚያ ነው የሚያሳዩን። ሶስት አይነት ጎልተው የሚታዩ ነው፣ አራተኛው አለ ጎልቶ ስላልታየ ነው። እና እነዚህን አደረገለት፣ ያ ምልክት ነበረ ማለት ነው። በጊዜው ያሳይ ነበረ፣ ይገልጽ ነበረ። ና ቀስተ ደመና ለእመቤታችን ምሳሌ እንደ ጊዜ ግብሩ ይተረጎማል። ና እመቤታችን የምልክቱ ሁሉ ምልክት ስለሆነች ማተብ ደግሞ በዚህ አንጻር ስለመሄድ ነቢያት እንደዚህ ይጠቀሙ ነበረ። ቀደምት አበው እንዲህ ያደርጉ ነበረ። በኋላ እንዲያውም እግዚአብሔር አንድን ነገር እንዲሁ በአጭር ጀምሮ አይተውም ና ከጊዜ ወደ ጊዜ እየገለጸው እያሳወቀው እያስረዳው ነው የሚሄደው። ይህንን ምስጢረ ጥምቀትን በምልክትነት ይገልጽ ነበረ። ምስጢረ ጥምቀት የምታወቅበትን ማተብ ደግሞ በምልክት ይገልጻት ነበረ። ያችን የበለጠ ሊያጎላ ሲፈልግ እንደሚታወቀው አብርሃምን ነው ሁላችን የምናውቀው ታሪክ በዘፍጥረት ምዕራፍ 17 ቁጥር 13 ጀምሮ አመሳምንት እለት በስምንተኛው ቀን ልጆቹ ሁሉ እንዲገዘሩ አዞ ነበረ። ያም ምልክት ነው ይላል ለእስራኤላውያን ወይም ደግሞ ለሕገ ልቡና ጭምር ላሉት ለአብርሃም ዘመን ለነበሩት ሰዎች በሙሉ መታወቂያ ምልክት ነበራቸው ማለት ነው። ይሄ የሚያሳየን መለያ ነበራቸው ማለት ነው። መለያ ከአሕዛብ ተለይተው ይታወቁበት ነበረ። ና ቤተ ክርስቲያናችን ደግሞ ዛሬ ምንለይበትን ያመጣችሁ ከዚያ ነው እንጂ አዲስ እንግዳ ደራሽ እንደ ውሃ ፈሳሽ አድርጋ ብርቅ ድንቅ አድርጋ አይደለም ያመጣችሁ። ከነቢያት ያገኘችውን ካሮ ያገኘችውን አይደለም ከነቢያት በሕገ ልቡና ከነበሩት ያገኘችውን ነው ያስረዳችን። ይህንን ደግሞ ቅዱስ ጳውሎስ በሮሚ መልእክቱ ምዕራፍ 4 ከቁጥር 11 ጀምሮ ተናግሮታል። እግዚአብሔር ለአብርሃም ምልክት አደረገለት ወገብረ ሎቱ ትምህርተ ምልክት አደረገለት ብሎ ይሄኛው ግዝረቱ ምልክቱ መታወቂያው እንደሆነ ይነግረናል ማለት ነው። በአዲስ ኪዳን ሊቁ ቅዱስ ጳውሎስ ብርሃነ ዓለም ተርጉሞት እናገኘዋለን ማለት ነው። ያንን ይዘን ነው እኛ ዛሬ በቤተ ክርስቲያናችን ምልክት መታወቂያ የምናደርገው ማለት ነው። እና የቅዱስ ነቢየ እግዚአብሔር አብርሃምን ምልክትነት እንዲሁ እግዚአብሔር አሁንም አልተውሁም፣ የበለጠ ከጊዜ ወደ ጊዜ እያጎላ እየገለጸው ይሄድ ነበረ። ለምሳሌ በዚሁ በሕገ ልቡናው ዘመን በኦሪት ዘፍጥረት ምዕራፍ 30 ከቁጥር 31 ጀምሮ የምናገኘው ታሪክ አለንና ያዕቆብ ወደ ላባ ቤት ሂዶ ስራ ጀምሮ እንደነበረ የታወቀ ታሪክ ነው። ግን ምን ልስጥህ፣ ድርሻህን ምን ላድርግልህ ሲለው ከበጎቹ ምልክት ያላቸው ለእኔ ስጠይ፣ ምልክት ያለላቸው ለአንተ ይሁኑ አለው ይላል። አመደ ክቦ ይላቸዋል መጽሐፍ። ዝንጉርጉር የሆኑትን ምልክት ያላቸው ነቁጥ ያላቸው ለያዕቆብ ሆኑ፣ ምልክት የሌላቸው ደግሞ ለኤሳው ሆኑ። ሊቃውንት መተርጉማን ያዕቆብ የወልደ እግዚአብሔር ምሳሌ፣ ምልክት የማተብ ምሳሌ፣ አባጌ የምእመናን ምሳሌ፣ ምልክት ያላቸው የጥሙቃን ማተብ ያላቸው፣ ምልክት የሌላቸው የጥሙቃን ምሳሌ ብለዋልና በያዕቆብ በጎች ምስጢረ ጥምቀትና ምስጢረ ማዕተብ ተገልጻለች ማለት ነው። ዛሬ የግድ ማተብ ማድረግ አለበት፣ ምልክት ማድረግ አለበት ያል የምትለው ቤተ ክርስቲያን በያዕቆብ ዘንድ የያዕቆብ በጎች ሆኖ ለመመረጥ ምልክት ያስፈልጋል። ነቁጥ የሌለው የያዕቆብ በግ አይደለም። በቃ ነቁጥ ያላቸው የያዕቆብ በጎች ናቸው፣ ነቁጥ የሌላቸው ደግሞ የኤሳው በጎች ናቸው። አያገናኛቸውም። ለዚህም ነው አባቶቻችን ትኩረት ሰጥተው ማተብን የሚናገሩለት ያም ጭምር ስላለ ነው። ምሳሌ ተነግሮለታል ና ያንን ለማስረዳት ያደርጉበታል። ና ማተብ እንዲያ ነው፣ እንደ እንግዳ አዳራሽ አይደለም። በዚህም ብቻ አላበቁም አበው። እንደውም በዚሁ መጽሐፍ በዘፍጥረት ምዕራፍ 29 39 ከቁጥር 28 ጀምሮ የምናገኘው አንድ ሀሳብም አለ። ከያዕቆብ ልጆች አንዱ ትዕማር የምትባል ሴት አግብቶ እንደነበረ፣ ያችም ደግሞ መንታ ልጆች እንደጸነሰችለት፣ በምትወልድበት ጊዜ ደግሞ ሁለቱ መንታ ልጆች ስለነበሩ አዋላጇን መወልዲት ይላታል። ያችን በኩሩ እንድናውቀው ምልክት አድርጊለት አለቻት ይላል። በኩሩ እንዲታወቅ ገና ልጁ እጁን ሲሰድ በእጁ ላይ ፈትለ ላይ ቀይ ፈትል አሰሩበት። ከዚያ ሲወለድ አንዱን ስዎ አንዱ ተወለደና
ዛራ ይለዋል ድክምት ወለት ማለት ነውና ደክሞ በኋላ ተወልዷል እንጂ ምልክት አድርጎበት ነበር። ያ ምልክት የምን ምሳሌ ነው ቢሉ አሉ መተርጉማን፣ ሁለቱ ልጆቿ የወሪትና የወንጌል ምሳሌ። በፊት የተወለደው በመጀመሪያ እጁን ሰዶ ነበረ ምልክት አደረገችለት፣ ግን የኋለኛው ስቦ ተወለደ። በፊት ወንጌል ተሰርታ ነበረ በመልከ ጼዴቅ ጊዜ ታይታ ጠፍታለች፣ ግን ፍጹም ሆና አልተሰራችም ለጊዜው። እስከ ጊዜው ድረስ በመካከል ላይ ወሪት ተሰራች፣ በኋላ ደግሞ እንደገና ወንጌል መጥታለችና ለወንጌሉ ምሳሌ ምልክት ተደረጎለታል። ለዚያኛው ገና ፍጹም ስላልሆነ ህጉም አፋዊ ስለሆነ ውሳጣዊ ስላልሆነ ድህነተ ስጋ እንጂ ድህነተ ነፍስን ስላላሰጠ ረዴት ኃይለ ረዴት እንጂ ኃይለ ነፍስን ስላላስገኘ ገና ስለሆነ ያኛውን ሙሉ ምልክት አልገለጸለትም። ለዚህኛው ለወንጌል ምሳሌው ለሆነ ለዛራ ግን ምልክት አድርጎለታል። በውኑ በዚያን ዘመን የነበሩ ሴቶች እናቶች ሲወልዱ ልጆቻቸውን አውራ ጣታቸው ላይ ቀይ ሐር ፈት ሊያስሩላቸው ነበር? ለምንድን ነው? ለጌጥ ነው ወይ? አይደለም። ያ ምሳሌ እነስላለ እግዚአብሔር ለሚሰራው እንዲሁ አላደረገውምና ነቢይ እግዚአብሔር እስመ ይገብር እግዚአብሔር ዘእንበለ ይክስት ምስጢሮ ለአግብርቲሁ ነቢያት፣ እግዚአብሔር ለነቢያት ሳይናገር ለወዳጆቹ አንዳችም ነገር አልሰራም ብሏል። ሊሰራ የፈለገው እንዲህ ይገልጽላቸው ነበረ። በዚህ ምልክትነት እያስሄዱት መጡ። በኋላም ነቢየ እግዚአብሔር ሊቀ ነቢያት ሙሴም በዚህ ምልክት ውስጥ ነው ያለፈው። ብትሩን ለመስቀል ምልክት አድርጎለታል። በጉን ለምልክትነት ሰጥቶታል። በተለይ ኦሪት ዘፍጥረት ዘጸአት ምዕራፍ 12 ላይ የምናገኘው ምልክት ይሰጠው ነበረ። ከአማንያ ሊለይበት የሚችል በጉ ምልክቱ ነበረ። ከዚያም ደግሞ ግዝረቱን የበለጠ በዘሌዋውያን እንደምናገኘው ምልክት አድርጎ ሰጥቶታል። ያ ምልክትነት ሲወርድ ሲዋረድ በምሳሌ ሲነገርለት ቆይቶ በተለይም ደግሞ ነቢየ እግዚአብሔር ሶሎሞን በስፋት ገልጾታል። ምን ብሎ ገለጸው? በመጽሐፈ ምሳሌ ምዕራፍ 6 ከቁጥር 20 ጀምሮ ባለው ወከመ ማይተብ ጽሮ በመዝራእትከ እነሆ ኢትታሄ ትእዛዘ እምከ ወይ ልጅ ሆይ የእናትን ትእዛዝ የአባት ትእዛዝ አክብር እያለ ይመጣና ቸልም አትበለው በአንገትም ላይ ሰረው ይላል። በአንገት የሚታሰር ነገር እንዳለ ትንቢት ተናግሯል ማለት ነው። የሚታሰር ነገር እንዳለ በዚያ በነበረው በኦሪቱ ዘመን ያ ትንቢት ነበረ። ልጅ ሆይ የአባት ትእዛዝ አጥንት ይሰብራል እንዲህ ካላከበሩት እያለ ይቀጠለ የተናገረው ቃል ነው እና በዚህም ሳያበቃ በመሀሌ ምዕራፍ 8 ቁጥር 6 ጀምሮም ተናግሮታል። ይህንና ወከመ ማይተብ ጹረኒ በመዝራእትከ እነሆ እንደ ማተብ በጫንካህ ላይ በአንገት ላይ ይሰረኝ ይላል። ይሄ ማለት እንደ ማተብ ማለት ማተብ መታሰር የሚገባው ሆኖ ተናግሯል ያን ጊዜ ማለት ነው። ይህን ያደርጉ ነበረ። ሌላም ምሳሌ አለ። እነ ነቢየ እግዚአብሔር ኢሳይያስ አንገታቸውን ታስረው በሀብል እየተጎተቱ እስከ ሞት ደርሰዋል። ያ የታሰሩበት የነቢያት እስራት ያ ምሳሌያችን ነበር ለማተቡ ማለት ነው። እንደዚህ ወደፊት የሚመጡ ምእመናን ማተብ እንደሚያስሩ አበው ታስረው አይተውታል። ያንን ማተብን የምንገልጽበት ሌላም አለ ወደ አዲስ ኪዳን ስንመጣ ምናየውና እንደዚህ ገልጹ ስለነበረ እስራኤልም እነ ነቢየ እግዚአብሔር ኤርምያስ ተጎትተው ታስረው ወደ ፋርስ ባቢሎን የወረዱበት ያ የታሰሩበት ትንቢት ነበረ። ያ ትንቢት ነበረ እና ስለዚህ ቤተ ክርስቲያናችን ከነቢያት ያገኘችውን ምሳሌና ትንቢት ወደ ሐዲስ ኪዳን አወርደዋለች ማለት ነው። በነቢያት እንዲህ መለያ ነበራቸው፣ መታወቂያ ነበራቸው። ያም ምልክቱም ከሌሎች አሕዛብ ለይቶ እንዲያሳውቃቸው አንዱ ምስጢር ነበረ። በተለይም ደግሞ ሊታወቅ የሚገባው አንዱ ግዝረት መለያቸው ነው። ያ ግዝረት ምልክታቸው ነው። ያ ምልክታችን ደግሞ ምልክታችን ነው። ይህም ደግሞ በጥምቀታችንና በማተባችን ገልጸዋለን ማለት ነው። መቼ ነው የተጀመረው? ቅድም እንዳልሁት ያው ትንቢቱና ምሳሌው በነቢያት ነው ብለናል። በሐዲስ ኪዳን አንዳችም እንኳ የራሳችን ምሳሌ የለምና በክርስቶስ ነው የተጀመረው። እግዚአብሔር ወልድ ወደዚህ ምድር ሲመጣ ሁለት ነገር ስለ ማተብ ምልክቶችን አሳይቷል። በሉቃስ ወንጌል ምዕራፍ 2 ከቁጥር 7 ጀምሮ አሰረቶ እሙ መንኮብያቲሁ እናቱ አውራጣቱን አሰረችው ይለናል መጽሐፍ። ለጊዜው እንዲያጸናው ብላ ምታት እንዳይደለ ለማሳወቅ በዛራ ልማድ እያለ ይገልጻልና ምስጢሩ ግን መለያ ነው። ያ ማተብ አባቶቻችን ቀድሞ በአሕዛብ አገር ያሉት አስቸጋሪ ሲሆን በእጃቸው የሚከተቡ የሚያደርጉ አሉ፣ በአንገታቸው ላይ የሚያስሩ አሉና ክርስቶስ ለዚያ አንዱ ምልክት ሰጥቷል። አድርጋለት ነበረ ያደረገችለትም ያ አውራጣቱን ያሰረችው የማተብ ምልክታችን ሶስት ቀለም ያለው ክር እንደሆነ ሊቃውንተ ቤተክርስቲያን አስቀምጠዋልና በዚያ ጀምሮታል። እንዲሁ
ለማድረግ እንዲሁ አለምሳሌ አለምስጢር እመቤታችን አታደርገውም። ለዚህ ነው እመቤታችን ያልገለጸችው ያልተተረጎም ብዙ ምስጢር አላት። ተወዲዮ ውስተ ልባ ወረድ ብሎ እንዲያውም መጽሐፉ ሲላ ገልጽ እዚያው ላይ በልቡ ነው አታስቀምጠው ነበረ ብሎ የተናገረላት እንዲህ አይነት ምስጢር ስላለ ነው። ውስጡ ላይ ያልተረጎመችው ግን ያሳየችው ያመለከተችው አለ። ማተብ የማሰር ስርዓት የተጀመረው በአምስተኛው መቶ ማገባደጃ ወይም መጨረሻ በስድስተኛው መቶ ክፍለ ዘመን መጀመሪያ አካባቢ እንደተጀመረ ነው ታሪክ የሚነግረን። የጀመረውም አካል ያዕቆብ ዘልበረድ ይባላል። እንግዲህ ክርስትናው ከተመሰረተበት ማለትም ክርስቶስ ሰው ከሆነበት ጀምሮ እስከ 451 ወይም እስከ አምስተኛው መቶ ክፍለ ዘመን አጋማሽ ድረስ ክርስቲያኖች አንድ አመለካከት፣ አንድ ባህል፣ አንድ አቋም ነበራቸው። የተለያየ አቋም፣ የተለያየ ሃይማኖት፣ የተለያየ ባህል አልነበራቸውም። አንድ ነበር፣ ተመሳሳይ ነበር። እንደው አንዳንድ እንኳን ከእምነቱ ወጣ ያሉ ፈንገጥ ያሉ እንደ ናሪዎስ እንደ ንስጥሮስ ሌላ ሃይማኖቱ ወጣ ያሉ ሰዎች ቢኖሩ በአንድነት ተገናኝተው አንድ ጉባኤ አድርገው የሚመልሰውን መክረው አስተምረው የሚመልሰውን መልሰው ያልተመለሰውን አውግዘው የቤተ ክርስቲያን ችግር በጋራ ይፈቱ ነበረ። ይህ የጋራ ጥምረት ነበራቸው፣ የጋራ ግንኙነት ነበራቸው። በዚህም አማካኝነት ሶስት ጉባኤ አካሂደዋል። ጉባኤ ኒቄያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኤፌሶን፣ ዓለም አቀፍ ጉባኤዎች ተብሎ የሚታወቁት ማለት ነው። እና በአራተኛው ጉባኤ የጉባኤ ኬልቄዶን ጉባኤ መለካውያን ወይም ጉባኤ ክለባት የውሾች ጉባኤ ተብሎ በሚታወቀው በአራተኛው ጉባኤ ግን በንጉሱ መርቅያን ጫናና በሊዮን የክደት ደብዳቤ አማካኝነት ይህ አንድነት ከሁለት ሊከፈል ችሏል። አሁን ዛሬ ወደ 30,000 በላይ ለወጣው እምነት መነሻው መሰረቱ የጉባኤ መናፈቃን የእምነት ድርጅትም መነሻው ያ የዛን ጊዜው ጉባኤ ነው እና ይህ ክደት አዝሎ የመጣ ጉባኤ ብዙዎቹ ሊያስደስታቸው አልቻለም። በዚህ አማካኝነትም ንቅዱስ ዲዮስቆሮስ የእስክንድርያው ሊቀ ጳጳስ እና ሌሎቹ የአምስት አኃት አብያተ ክርስቲያናት ራሳቸውን ከጉባኤው አግለዋል። ምክንያቱም ሁለት ባሕርይ የሚል ስለነበር እነሱ አንድ አካል አንድ ባሕርይ ብለው ስለሚያምኑ አግለዋል። በዚህ ምክንያት አንድ አካል አንድ ባሕርይ ብለው በሚያምኑ ሊቃውንት ላይ መከራና ስቃይ ደርሶባቸዋል። ብዙ ግፍ እንግልት ደርሶባቸዋል። በምእመናን ላይም እንዲሁ በተመሳሳይ መልኩ ችግር ተፈጽሞባቸዋል እና ያዕቆብ ዘልበረድ በዚህ የችግር ወቅት የተነሳ አባት ነው። በዚህ የመከራና የችግር ወቅት አንድ አካል አንድ ባሕርይ ብለው የሚያምኑ ክርስቲያኖች በሚሳደዱበት ወቅት በዚህ ወቅት የተነሳ በተለይም የእሱ የተወለደባት ሀገር ሶሪያ ብዙ ችግር የነበረባት ሀገር ናት እና የተወለደው ብሔረ ሙላዱ ሶሪያ ነው። ሶሪያ ውስጥ ቴላ ከምትባል ክፍል እንትን ቦታ እንደተወለደ ነው የሚነግረን ታሪኩ። ከዚያ በኋላ አድጎ ለትምህርት ሲደርስ ወደ ቁስጥንጥንያ ከዚያም ወደ እስክንድሪያ ሂዶ ብሉይ ሐዲስ በተለይም በሶስቱ ጉባኤያት በጉባኤ ኒቄያ፣ በጉባኤ ኤፌሶና በጉባኤ ቁስጥንጥንያ የተወሰነውን ትምህርተ ሃይማኖት ወይም ነገረ መለኮት ሲያጠናና ሲማር እንዳደገ ነው ታሪኩ የሚነግረን። መጨረሻም ላይ መጀመሪያ እዚሁ በዚሁ በቁስጥንጥንያ ማለት ነው መጀመሪያ ማዕረገ ምንኩስና፣ ቀጥሎም ቴዎዶሲዮስ የሚባለው የእስክንድርያው ሊቀ ጳጳስ በሃይማኖት ምክንያት ተግዞ በዚህ በቁስጥንጥንያ ይገኝ ነበርና እሱ ማዕረገ ሊቀ ጵጵስና ሰጥቶ በሶሪያ እንደሾመው እሱም ሌሎች ለአገልግሎት የሚተጉ የሚፋጠኑ ካህናት ዲያቆናትን እንደሾመ ነው ታሪኩ የሚነግረን። ይህ አባት እንግዲህ ማዕረገ ምንኩስናን ከተቀበለበት ጊዜ ጀምሮ እስከ ዕለተ ዕረፍቱ ድረስ ለአርባ ዓመታት ያህል ያለማቋረጥ ክርስቲያኖች በየት አሉ፣ በየት ነው ያሉ እያለ ክርስቲያኖችን እየፈለገ አልባሌ መስሎ ያለቀ ልብስ ለብሶ ድሪቶ ለብሶ የነጋዴ ልብስ ለብሶ ከዚያም አልፎ ራሱ የእናቶችን ቀሚስ ራሱ እስከ መልበስ ደርሶ ምእመናንን በያሉበት እየፈለገ በሶሪያ፣ በግብጽ፣ በቱርክ ታናሽ እስያ በዚህ ሁሉ እየተዘዋወረ ለምእመናን ወንጌልን እንዳዳረሰ ነው የሚነግረን ታሪኩ። በተለይ ይህ አባት እንደ ወንድሞቹ እንደ ሌሎቹ አባቶች መሰየፍ ሞትን ፈርቶ አይደለም። ምእመናኑ በዚህ ላይ ትልቅ ጫና እየደረሰባቸው የሃይማኖት ሊጠፋ ስለሆነ ይህን ሃይማኖት እንዳይጠፋ ለማጽናት ምእመናን ከተዋሕዶ ሃይማኖት እንዳይርቁ ለማድረግ ብሎ ነው እሱ ራሱን እየቀያየረ በጊዜው የነበረው የፖለቲካ ተጽዕኖ ስላላራምደው ራሱን እየቀያየረ በተለያየ ልብስ እየተንቀሳቀሰ ለምእመናን ወንጌልን ይሰብክ ነበር እና ምእመናን ከተዋሕዶ ሃይማኖት እንዳይወጡ ያደርግ ነበር። ታዲያ በዚህ ተጋድሎ በዚህ መከራው በዚህ ያሳለፈው ስቃይና መከራ ባደረገው ተጋድሎ የተነሳ ቤተ ክርስቲያን አንድ ትልቅ ስም ሰጥተዋለች። ያዕቆብ ዘነፍስ የሚል
ያዕቆብ ዘነፍስ የሚል ቅጽል ስም አለው። እሱ ያዕቆብ ዘነፍስ ማለት የቀደሙ ያዕቆብ የእስራኤላውያን አባት እስራኤልን በስጋ ወልዶ ያዕቆብ ዘስጋ ይባላል። የእስራኤላውያን የስጋ አባት ማለት ነው። እሱ ደግሞ በነፍስ በሃይማኖት እኛን ስለወለደን በመንፈስ በትምህርት በሃይማኖት በጸጋ ክርስቲያኖች ምእመናንን ስለወለደ ያዕቆብ ዘነፍስ የሚል ስም ተሰጥቶታል። ቤተ ክርስቲያንም ያዕቆባዊ ትባላለች። እኛም ቤተ ክርስቲያን ይህን ተዋሕዶ ሃይማኖት የምንከተል ደግሞ ያዕቆባውያን እንባላለን እና በዚህ ወቅት እሱ ይህን በሚያስተምርበት ሰዓት መለካውያን ወይም ሊዮናውያን የምንላቸው እነዚህ ሁለት ባሕርይ ብለው የሚያምኑ አካላት በጉባኤው መካከል እየተቀላቀሉ ጉባኤውን ሰላም ይነሱ ነበረ። የምእመናኑን ልቡና ያቆስሉ ነበር፣ የማይገባ ነገር በማድረግ ማለት ነው እና ውስጣቸው ላይ የኑፋቂ ክደት ትምህርት በመዝራት ከዚህ በኋላ የሚለይበት ነገር በጣም ተቸጋገረ እና መቼም አባቶቻችን አንድ ነገር ሲያደርጉ ወደፊት እግዚአብሔር ሳያመለክቱ የሚያደርጉት ነገር የለም እና ወደ እግዚአብሔር አመልክቶ ግብር ገብቶ ከመንፈስ ቅዱስ አግኝቶ ይህን ቅዱስ ማይተም በማሰር ከኢአማንያን እንዲለዩ አድርጓል። ከዚያ ጊዜ ጀምሮ ክርስቲያኖች ማተብ ማሰር ጀምረዋል። ያው እስካሁን ድረስ ትውፊቱ ደርሶ ሁላችንም ይህን ማተብ ከእርሱ ተቀብለን እናስራለን። ከእንግዲህም በኋላ እስከ ዕለተ ምጽአት ይኖራል። መቼ ይህን ጊዜ ይፈጸማል። ጥምቀት ካለ ሃይማኖት ካለ ማተብ አለ። ከ33 ዓመት በኋላ ወደ ቀራኒዮ በሚወጣበት ጊዜ በዮሐንስ ወንጌል ምዕራፍ 18 ላይ በስፋት የምናገኘው ውሃመ ይጎ ወሰደው ሀበ ሐና ወቀያፋ አንገቱን በሀብል አስረው ወደ ሀናና ወደ ቀያፋ ይዘውት ሄዱ ይለናል። ያ የታሰረበት ሀብል የታሰረበት ገመድ ሰንሰለቱ ያለማተባችን ምስጢር ምሳሌ ነው። ለምሳሌ እግዚአብሔር ወልድ በቀራኒዮ አደባባይ ላይ መስቀል ተሸክሞ ወጥቶ ተሰቅሏል። ያ መስቀሉ በትረ መስቀላችን አባቶቻችን መነኮሳት ይዘውት ለሚወጡት በትረ መስቀል ምሳሌ እንደሆነ ደግሞ የታሰረበት ገመዱ ደግሞ ለማተባችን ምሳሌ ነው። ወገቡን የታሰረበት ለቅላተ ዮሐንስ፣ አንገቱን የታሰረበት ለማተብ ምሳሌ ሆኗል። የደፋው አክሊለ ሦክ ለቆቡ፣ ለሻሹ፣ ለጥምጣሙ ምሳሌ ሆኗል። ያን አራያውን ሰጥቶናልና በዚያን ጊዜ ነው የተጀመረው። ክርስቶስ የሰጠን ነው መሰረቱ፣ ያን ነው ማተብ ስናደርግ ቅሉ ክርስቶስ የታሰረበትን ገመድ ሀብሉን የተጎተተበትን እንዲሁ ነው። ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከፊት ወደ ኋላ፣ ከኋላ ወደ ፊት አስረው የአንገላቱ የነበረውን እስራቱን ጭምር እናስበዋለን ማለት ነው። ስለዚህ የጀመረው አምላካችን እግዚአብሔር ወልድ ስግው ቃል ነው። ከዚያ በኋላ ነው አባቶቻችን በስፋት አመልተው የገለጹትና ጅማሬው ነው። ኋላ ደግሞ እንዲሁ ይህንን ጅማሬ ቅዱሳን ሐዋርያት አስተምሮታል ቀጥለው ማለት ነው። ለምሳሌ ብናነሳ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ጀምሮ ክርስቶስኒ በእንቲያክሙ ሀመ ይሂድግ ለክሙ ማኅተቦ ከመ ትትልዉ አሰረ ዚአሁ። ክርስቶስም እንጂ ክርስቶስም እኮ ክርስቶስም ማለት ስለ እናንተ መከራ ተቀበለ፣ ታመመ፣ ይሂድግ ለክሙ ማኅተቦ ምልክቱን ሊሰጣችሁ ሊተውላችሁ ይላል። ከመተትሉ አሰረዚያው እሱን ልትመስሉ እሱን መስላችሁ ልትኖሩ ምልክቱን ይሰጣችሁ ዘንድ ለእናንተ ታመም። ክርስቶስ የሰጠን ምልክት መስቀሉ ነው። ክርስቶስ የሰጠን ምልክት እስራቱ ነው። ክርስቶስ የሰጠን ምልክት አክሊለ ሦኩ ነው። ስለዚህ አንዱ ምልክታችን ይሄ ማተብ ስለሆነ ይዘነው እንሄዳለን ማለት ነው።